ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮቴ ሰላምታችን በያላችሁበት ይድረሳችሁ ብለናል። እለተ ቅዳሜ መስከረም 8 ቀን 2014 ዓ.ም ተመረጠ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በመረጃ ጥንቅራችን በኦሮሚያ ክልል በኦነግ ሸኔ ላይ ከባድ እርምጃ እየተወሰደ ነው ተባለ። አሸባሪው የኦነግ ሸኔ ቡድን የፈጸመው እገታና ለጠቅላይ ሚኒስትሩ ዶክተር አብይ አህመድ የተጻፈው ደብዳቤ የሚሉትን መረጃዎች ወደናንተ እናደርስ ይሆናል። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ ያደረጋችሁም አብራችሁን ተቆዩ ዘንድ ያክብሮት ግብዣችን ነው። ወደ ጥንቅሩ አመራን። በኦሮሚያ ክልል ባሸባሪው ሸኔ ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል ተባለ። ባሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ጌታቸው ባልቻ ገልጸዋል። ኃላፊው እንዳሉት መንግስት ለሰላም በሚሰጠው ዋጋ ምክንያት በኦሮሚያ ክልላዊ መንግስት በኩል የሸኔ ታጣቂዎች ለመንግስት በሰላማዊ መልኩ እጃቸውን እንዲሰጡ በቀረበላቸው ጥሪ መሰረት በአንድ ሳምንት ውስጥ 250 ታጣቂዎች ለመንግስት እጃቸውን ሰጥተዋል። ጥሪውን ባለመቀበል በአጥፊነት ተግባራቸው በቀጠሉ 173 ያሸባሪው ቡድን አባላት ላይ እርምጃ መወሰዱንና በተከታታይ እየተወሰደ ባለው ጠንካራ እርምጃም ከክልሉ እንዲጠሩ የማድረግ ስራ በተሳካ መልኩ እየተከናወነ መሆኑን ተናግረዋል። ያሸባሪው ቡድን ተፈጥሮና ባሪ የለየለት ግፍና ጭካኔ የሚፈጽም በመሆኑም ኦሮሚያ ህዝብና በኢትዮጵያን ህዝቦች ላይ የሚፈጥረው ሽብርና ሰቆቃ ቀላል አይደለም ያሉት አቶ ጌታቸው በተለያዩ አካባቢ የሚኖሩ ንጹሃን ዜጎችን ህይወት በማጥፋት የጭካኔውን ጥግ ከማሳየቱም ባሻገር የመንግስትና የዜጎችን ንብረት በማውደም ኢኮኖሚያዊ ኪሳራ ሲያደርስ መቆየቱን ገልጸዋል። በተለያየ ጊዜ የመንግስትና የህዝብ ንብረት ላይ የዘረፋ ወንጀሎችን በመፈጸም እኩይ ተግባሩን ሲያሳይ ቆይቷል። አሸባሪው የሸኔ ስብስብ በተፈጥሮ ሰላም የማይፈልግ በመሆኑም በርካታ ዜጎችን በማፈናቀልና ህዝቦችን ለግጭት የሚያነሳሳ ተግባር በመፈጸምና ኢትዮጵያውያንን በማጋጨት እድሜውን ለማራዘም ጥረት የሚያደርግ ቡድን መሆኑን ኃላፊው አስተውቀዋል። በመንግስትና በህዝብ ተሳትፎ የሚገነቡ የተለያዩ የመሰረተ ልማት ግንባታዎችን በተያዘላቸው ጊዜ እንዳይጠናቀቁ በማስተጓጎልና አሸባሪ ቡድኑ በሚገኝባቸው አካባቢዎች ህብረተሰቡ ተጠቃሚ እንዳይሆን ከማድረግ ባለፈ የተለያዩ የመንግስት ተቋማትን በማቃጠል ባንዳ መሆኑን በማረጋገጥ ላይ ይገኛል ብለዋል። አቶ ጌታቸው አክለውም ባለፉት ሁለት ሳምንታት በሁሉም በሚባል ደረጃ በአሸባሪ ቡድኑ ላይ ጠንካራ እርምጃ ተወስዷል። በተለይም በምዕራብ ኦሮሚያ በተወሰኑ ወረዳዎች የሚያደርጉትን እንቅስቃሴ በመከታተል በክልሉ የጸጥታ ኃይልና በመከላከያ ሰራዊት እርምጃ ተወስዶባቸዋል። በአሁኑ ወቅትም ክልሉ በተረጋጋ ሁኔታ ላይ ይገኛል በማለት አስተያየታቸውን የሰጡት ኃላፊው በተለየ መልኩ የቡድኑ እንቅስቃሴ ባለባቸው አካባቢዎች ትኩረት በመስጠት ጥበቃ እንዲደረግላቸው አቅጣጫ በማስቀመጥ ውጤታማ ስራ እየተከናወነና መንግስት በህወሓት ታጣቂ ቡድን ላይ ከሚወስደው የህልውና እርምጃ ጎን ለጎን በሸኔ ቡድን ላይም የተጠናከረ እርምጃ በመውሰድ ላይ እንደሚገኝ ጠቁመዋል። በሌላ በኩል በሽብር ቡድኑ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ ጥምር ኮሚቴ በማዋቀር ዜጎች ወደ ቀያቸው እንዲመለሱ እየተደረገ መሆኑን አቶ ጌታቸው ተናግረዋል። ታጣቂ ቡድኑ በተለያየ ጊዜ ከተሞችንና ቀበሌዎችን ተቆጣጠርኩ በማለት ህዝቡን የማደናገር አዝማሚያ ይስተዋልበታል የሚሉት አቶ ጌታቸው ቡድኑ ከተማንና ቀበሌን ይቅርና አንድ ጎጥ የመቆጣጠር አቅም የለውም ብለዋል። ነገር ግን አልፎ አልፎ በነበሩት መዘናጋቶች ቡድኑ ሁለት ወረዳዎች ላይ ተከስቶ የነበረ ቢሆንም ሰዓታትን ሳይፈጅ ቡድኑን ጠርጎ ማስወጣት መቻሉን ተናግረዋል። የሸኔ ቡድን በተጨባጭ ተግባሩ ዘራፊና ተላላኪ እንዲሁም አውዳሚ መሆኑን ህብረተሰቡ በመገንዘቡ በአሁኑ ወቅት አምርሮ እየታገለው ይገኛል፣ ኪሳራም ደርሶበታል ያሉት አቶ ጌታቸው የጸጥታ አካላትም ማህበረሰቡን በማስተባበር ህዝቡ እንዲታገለው እንዲከታተለውና ለጸጥታ አካላት መረጃዎችን እንዲያቀብልና የሚደርሰውን ግፍ እንዲያጋልጥ መደረጉን አቶ ጌታቸው አረጋግጠዋል። ታጣቂ ቡድኑ በሚደርስበት አካባቢ በሙሉ ንብረቶችን በመዝረፍና በማውደም በተለይም የትራንስፖርት አገልግሎት እንዲስተጓጎል ከፍተኛ ጥረት ቢያደርግም አልተሳካለትም። በሽብር ቡድኑ ምክንያት በአሁኑ ወቅት ምንም አይነት የትራንስፖርት እንቅስቃሴ ችግር አይስተዋልም ብለዋል የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ጌታቸው ባልቻም። አቶ ጌታቸው ይህንን ቢሉም በኦሮሚያ ክልል በተለያዩ አካባቢዎች በሽብርተኛው የኦነግ ሸኔ ቡድን እገታና ፈና ተጠናክሮ መቀጠሉን መረጃዎች አመላክተዋል። ሽብርተኛው ቡድን በተለይ ዜጎችን የዘር ግንዳቸውን እየመረጠ በአሰቃቂ ሁኔታ መግደሉንና ንብረት ማውደሙን አጠናክሮ ቀጥሏል ነው የተባለው። ይህንንም ተከትሎ በአቶ ማሙሽ የታማረ የሚመራው የመላው ኢትዮጵያ አንድነት ድርጅት መኢአድ ለጠቅላይ ሚኒስትሩ ደብዳቤ ጽፏል። በአሸባሪው ኦነግ ሸኔ ከበባ ውስጥ ላሉ አማራዎች አስቸኳይ መፍትሄ ይሰጡ ዘንድ ነው የመላው ኢትዮጵያ አንድነት ድርጅት ለጠቅላይ ሚኒስትሩ
ና መንግስታቸው ደብዳቤ ጻፈው። የመላው ኢትዮጵያ አንድነት ድርጅት መኢአድ ለፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው ደብዳቤ ሸባሪው ኦነግ ሸኔ ቡድን በከበባው ውስጥ ያሉ ወገኖች ወይም አማራዎች በአስቸኳይ መፍትሄ እንዲሰጣቸው ጠይቋል። መኢአድ እንደገለጸው በርካታ በኦሮሚያ ክልል ምስራቅ ወለጋ ዞን ኪረም ወረዳ ሃሮ አድሰለም ይዳያናና ሊሙ የወረዳ ከተሞች የሚገኙ አማራዎች በከፍተኛ አፈና ላይ ይገኛሉ። በተመሳሳይ በሆሮ ጉዱሩ ዞን አቢ ደንጎሮ ኡሙሩና ጃርዴጋ ጃርቲ ወረዳዎች ኦነግ ሸኔ በሚባል አሸባሪ ቡድን በቀላሉ ከአንድ ወር በላይ ከበባ ተደርጎባቸው ህይወታቸው እጅግ በአደገኛ ሁኔታ ላይ የሚገኙ በሺህ የሚቆጠሩ ወገኖች መኖራቸውን የጠቀሰው ድርጅቱ አስቸኳይ የመፍትሄ እርምጃ እንዲወሰድ ጥሪ አድርጓል። መላው ኢትዮጵያ አንድነት ድርጅት መኢአድ የሁኔታውን አሳሳቢነት ሲገልጽም በከበባ ውስጥ ያሉት ተፈናቃዮች በመንግስት በኩል እስካሁን ምንም አይነት የሰብአዊ እርዳታ ስላልተደረገላቸው በየደቂቃው የድረሱልኝ ጥሪ እያሰሙ ይገኛሉ። በየቀኑም ማስፈራሪያና ዛቻ ከሽብር ቡድኑ ይደርስባቸዋል ብሏል። አያይዞም በርካታ ወረዳን ከዞን እንዲሁም ምስራቅ ወለጋን ከጎጃም ቡሬ የሚያገናኙ መንገዶች በአሸባሪው ኦነግ ሸኔ ከተዘጉ ሰነባብተዋል። በአሁኑ ሰዓትም በርካታ መንገዶች በሽብር ቡድኑ ተቆፍረዋል ተቆራርጠዋልም ሲል ገልጿል። በመሆኑም መንግስታዊ አቅሙንና ኃላፊነቱን ተጠቅሞ እነዚህን ወገኖች ህይወት እንዲያተርፍና የዘር ማጥፋትና ህግን የማፍረስ አጀንዳ ይዞ እየተንቀሳቀሰ ባለው ጸረ ህዝብና ጸረ ሀገር ቡድን ላይ አስፈላጊውን እርምጃ በመውሰድ እሳቸውም ሆነ መንግስታቸው ኃላፊነታቸውን ይወጡ ዘንድ መኢአድ ጠይቋል። የተከበቡ ወገኖችን ህይወት ለማትረፍ ሴረኞች የጀመሩትን ህዝብን የማጥፋትና ሀገርን የማፍረስ አጀንዳም እንዳስፈላጊነቱ በሚወሰዱ እርምጃዎች መቀልበስ የግድ እንደሚልም የጠቆመው መኢአድ ጊዜ ሳይወስድና ለአፍራሾች እድል ሳይሰጥ የሁኔታውን አሳሳቢነት በመረዳት አስፈላጊውን መመሪያ እንዲሰጡ ጠቅላይ ሚኒስትር አብይ አህመድን በአጽንኦት ጠይቋል። በመጨረሻም በእርሶ በኩል ሊወሰዱ በሚገባቸው እርምጃዎች ህጻናትን፣ የሽማግሌዎችን፣ የእናቶችንና የአቅመ ደካሞችን የንጹሃን ዜጎችን ህይወት የመታደግ ታላቅ ኃላፊነት በእጆ ላይ መሆኑን መኢአድ ያስገነዝባል ብሏል። የተወደዳችሁ የሸገር ታይምስ ቤተሰቦች በጥንቅራችን የያዝነው ጉዳይ የተከታተላችሁን ይመስል ነበር። ስላዳመጣችሁን አመሰግናለን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜ ይሁንላችሁ። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ ያደረጋችሁም አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ሰናይ ቀን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።